ከ19 ዓመት የአፍላነት እድሜያቸው አንስቶ ለህዝቦች መብት መከበርና ብልጽግና ደከመኝ ሳይሉ ሀገራቸውን ሲያገለግሉ የቆዩት ጠቅላይ ሚኒስትር መለስ ዜናዊ እረፍት የማድረግ ፍላጎት እንደነበራቸው ባንድ ወቅት ተናግረው ነበር። በዚህ ስራ ባለሁበት ወቅት አመኘበት የጊዜ መንግስት የስራ ጊዜ ገደብ ሳይኖረኝ እስኪ ደክመኝ ድረስ ሰራለሁ። በተመሳሳይ መልኩ የግል ስራ አብሰራ የግል ውጤቱ አነስተኛ ሆናል የሚል ግምት የለኝም። በዚህ ስራ ላይ በመተውንበት ወቅት የመሰለህን መናገር የመሰለህን ማድረግ አትችልም። አንድ ነገር ብል ምንድነው ትርጉሙ? በአገር ላይ ምጉዳት ያስከትላል፣ በድርጅቱ ላይ ምጉዳት ያስከትላል ምናምን የሚል መታሰብ አለበት። ሌላው ቀርቶ ስትራመድም ቁጭ ስትልም ከሰው ጋር ስትነጋገርም እያሰብ እየተጨነቅ ነው። በሀገሪቱ በጣም ብዙ ችግሮች አሉ። የመጨረሻው ኃላፊነት ያንተ ነው። እነዚህን ነገሮች በምታስብበት ወቅት በተወሰነ ደረጃ እስር ቤትም ነው ይሄ ስራ። ከዚህ ስራ ሲወጣ እነዚህ ማነቆች አይኖሩም። እንደ ማንኛውም ግለሰብ የፈለገን ተናግረ የመሰለህን ሰርተ ማደር ነው። ስለዚህ በእኔ በኩል ከዚህ ስራ ወጥቼ አድጃስት ማስተካከል ራሴን ከአዲሱ ሁኔታ ጋር ማስተካከል ያቅተኛል የሚል ግምት የለኝም። አዲስ አበባ ከገባን ጀምሮ እሁድ እሁድ አልሰራም። ከዛ በስተቀር ግን እረፍት ኖሮኝ አያውቅም። ከ19 ዓመት ወጣት ከሆንኩ ጀምሮ እስካሁን ድረስ እረፍት ኖሮኝ ስለማላውቅ እረፍት ምን እንደሆነም ማየት እፈልጋለሁ። ይናፍቀኛል። ላነባቸው የምፈልጋቸው ነገሮች ጊዜ ባለማግኘቴ ያነበብኳቸው ነገሮች አሉ። ለጽፋቸው የምፈልጋቸው ነገሮች ጊዜ ባለማግኘቴ ያልጻፍኳቸው አሉ። እነዚህ ነገሮች መስራት እፈልጋለሁ ጊዜ አግኝቼ። ምን ያህል ጊዜ ከዛ በኋላ እንደሚኖር ስለማይታወቅ የተገኘውን ከስር ከስር መጠቀም መርጣለሁ። ዋናው ነገር እኔ የምፈልገው በአገሬ ሆኜ የሙሉ ስራ የሙሉ ቀን ስራ ሳይኖረኝ፣ ስለዚህ በአብዛኛው በእረፍት ላይ ሆኜ ለሀገሪቱ ለድርጅቱ ይጠቅማል የምላቸውን ስራዎች በትርፍ ጊዜ የምሰራበት ሁኔታ ለመፍጠር ነው የምፈልገው። ከአንድ የሙሉ ቀን ስራ ወደ ሌላ የሙሉ ቀን ስራ መሸጋገር አልፈልግም። ለዘመናት የዘለቀውን የህዝቦች በደልና ጉስቁልና ከማስወገድ ባለፈ ኢትዮጵያውያንን በተጨባጭ ስኬቶችና በብሩህ ራዕይ የመሩት ጠቅላይ ሚኒስትር መለስ ዜናዊ ባደረባቸው ህመም ከዚህ ዓለም በሞት የተለዩት ትናንት ሌሊት ነበር። ጠቅላይ ሚኒስትር መለስ ዜናዊ ከትግል አጋራቸው ወይዘሮ አዜብ መስፍን ጋር በትዳር ከ25 ዓመታት በላይ ተጣምረዋል። በትዳራቸውም 3 ልጆችን አፍርተዋል። በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ዜና የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለቤተሰባቸውና ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ጥልቅ ሐዘኑን